Dawana dingisisa magala adamatif. Sagali misra chogudda magala adamana no ushit tarkamtan hundaf. Hundum tikesani yu afiramtan. Bankeje menem deposit asayim gun kutru chamro 25000 bir chamari 25000 bir gabanish. Aa. 00 neber arle? Aa. Deposit 00 neber. Aa. Azi metash 25000 bir gabanish. 25000 bir chamari ak. Amen. Kazi wala antem finance aslegekke yalle. Amen. Begeta beyesus sem aslegekke yalle. Amen. በጌታ በኢየሱስ ስም አስለቅቄ አለ አሜን ከመቶ 1 ትሪሊየን ፐርሰንት እርግጠኛ ነኝ እግዚአብሔር የሰዎችን ፋይናንስ እንድቀይር ቀብቶኛል yes major ለብዙ ዘመን እግዚአብሔር እንዲባርካቸው ለጸልዩ ሰዎች እግዚአብሔር ቀብቶኛል አሜን እግዚአብሔር እንዲባርካቸው ለሚፈልጉ ሰዎች ቀብቶኛል አሜን 25000 ብር ገባልሽ አዎ 25000 ብር ገባልሽ 00 የነበረ አካውንት አዎ አልክ ነው ይሄንን ጌታ ምን ትይዋለሽ እግዚአብሔር ታምራት ኑሮዬን ታምራት አርጎታል እዚህ ቤት አንድ ወር ነው ከከረገጠ እና እንዳለ መዝሙር አለ ግን መዝሙር አይደለም እኔ በህይወት ያይቻለሁ ኑሮዬን የታምራት ሆኗል አዎ እና አንድ ጊዜ መጥቼም ደሞ ለልጄ ጸልይልኝ ብዬ ትልቅ እግዚአብሔር ሰው ይሆናል አልከኝ ልነግረው ስደውል ጃንዋሪ 6 ኦርዴን ፓስተር ልሆን ነው አለኝ እና ያ አኔ ምን ነበር ያልኩሽ አዎ እና አንተ ታላቅ እግዚአብሔር ሰው ይሁን አኔ ምን እግዚአብሔር ታላቅ እግዚአብሔር ሰው ይሆናል አልኩሽ ይሆናል አልከኛውና በቃ እግዚአብሔር ጃንዋሪ 6 አሁን ኦርዲን ሊያደርጉት ነው ፓስተር አይደለም አዎ ጃንዋሪ 6 አሁን አያ የት ነው ያለው ሲያቱ እዛ ፓስተር ሊያደርጉት ነው አዎ የተአምራት ጉብኝት ለአዳማ ታላቅ የምስራሽ በአዳማና በዙሪያው ለምትኖሩ ሁሉ ሁላችሁም ተጋብዛችኋል ጥር 3 በፍጹም በአዳማ ኦሊያድ ሲኒማ አይቀርም ዋይ አንደስ እ ቢ ዋይ ቢ አንደስ ዳብሊው ዳብሊው ና ሶስቱን ደሞ ታይታች ኤስ ኤስ ጻፍ ኪው እሺ ኪው ምን አለች ኤም ጻፈው ኤች ኤች ቲ ቲ ጂ ስሙን ጥቃት ይሷል ሃይማኖት ሃይማኖት የምትባል ሲታቀልሽ ራስኝ ፕሮፌሰር ኢመጅን ቀጥ ነክስ ማን ትራልሽ ጄ ጆን ማለት በአማርኛ ዮሐንስ ነው አይደል የሚባል ሰው ታቀል የሂት ልጅ ምን አሳደኩት ይሄ አንቺ አሳደክሽ ይሄትሽ ልጅ ቀጥ ሌላ ደስ ያለሽ እንደሪ ቢ ቢ አንቺ አገንደ ይክሽ አስረኛ ክፍል ትምህርት ከዛ በላይ ያላለፈ ሰው ታቀልሽ ራሴ አንቺ የስራ ክፍል ውጤቶችን ልንገርሽ አራት ዲ ያለሽ አራት ዲ አንቺ ቢ ማሚገርምሽ በሚገርም ሁኔታ ግን ማትስ ቢን ያመጣሽው ፕሮፌሰር ማትስ ምንድን ያመጣሽው ቢ ግን ስንት ዲ ያለሽ አንቺ አራት ዲ ኤ እሺ ነው ለተም ቢልሽ አሰላም ይባል ከተማ ታቀልሽ እናት አባትሽ አሰላ ነው ያሉት ሲ ኬሚስትሪ የሚባል ትምህርት ዲ ነው ያመጣሽው ከሁሉ የሚገርመኝ ነገር ልንገርሽ አማርኛ ትምህርት ደግሞ ዲን ያመጣሽው እንደውም አማርኛን ያልተማርኩኝ ከአምስተኛ ጀምሮ ግን አማርኛ ምን ያመጣሽው ከአማርኛ ይልቅ አንቺ እንግሊሽ ላይ ትሻያለሽ እንግሊሽ ላይ ትሻያለሽ ማለት እንግሊሽ ሲን ያመጣሽው እውነቱን ስማር እሱ ይሻለኛል አማርኛ ይከብደኛል ኤፍ ፍቃዱ ማን ነው ፍቃዱ ያክስቴ ልጅ የባለሽ አባትም ስሙ ፍቃዱ ነው አዎ ፍቃዱ ጂ ጎልድ የአባትሽ ስም ማን ነው ወርቁ ወርቁ ጎልድ ሜጃ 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 አይ እንጪን የሚባል ከተማ ታቀልሽ? የባለቤት ሀገር ነው። የባለቤትሽ የትውልድ ሀገር የት ነው? እንጪኒ። ጄ ጆን ቀበሌ 02 የሚባል ቀበሌ ታቀልሽ? የራሴ ቀበሌ ነው። አንቺ የምትኖርበት ቀበሌ ነው? ኤል ጥያቄሽ ምንድነው? ልጅ ልጅ ነው ጥያቄሽ? ኤል አይዲ ልጅ ኤም መብራት ማን ነች? መብራት እህት ነው። መብራት እህትሽ ነሽ? ኤን ኒው ባለቤትሽ ስሙ ማን ነው? አዲስ ኦ ኦሮምኛ ትምርት ማትሪክ ኦሮምኛ ዲን ያመጣሽ ግን አንቺ እኮ ኦሮምኛ ተናጋሪ ነሽ አዎ ኦሮምኛ ተናጋሪ ሆነሽ ኦሮምኛ ዲን ያመጣሽ ዋጋዩ ባረከነ አደጥ ከነፍ ካሴ ራጅም ራግል ተካ በጫሳ አመጪ ሰዲ ኩማላማ ኩዳፉራ ይገሌ መጋለ አዳማና ነው ፍራንኮ ሲኒማ ወሪ አድረት ገና መከሳ ሰዓቲ ለማለት ሰጋንታ አንጀልካ እግዚአብሔር በዚህ ዘመን በልዩነት ያስነሳው ነብይ ሚራክል ተካ ዘወትር ማክሰኞ በአዳማ ከጥር 3 2014 ጀምሮ በፍራንኮ በኦሊያድ ሲኒማ ከጧቱ 2 ሰዓት ጀምሮ አገልግሎቱ የሚጀምር ይሆናል።
ያለብሽ? እቤት ነበርይ? አዎ። እኔ ነኝ ልጅ የሰራው። እዚህ ሳባ ነበር ምኖረው። ወደ ክፍለ ሀገር ይጃለሁ ከፋዘር ጋር ምኖረው። ድንገት ነው የመጣሁት። 3 ቀን ጾም ጸሎት ገብቼ ነበር። ዛሬ መጨረሻ ቀኔ ነው። ልቀር ነበር። አባቴ ደወለና አትሄጂም እንዴ ያለኝ ሲለኝ አልሄድም እሁድ ልሄድ እሱ ጋር አልኩት። እባክሽ እሱ ጋር ሂጂ ነገርሽ አሶሳም ይባላል። ከዛ ነው የመጣሽው? ከዛ ነው የመጣሁት። ወደ ወር ሊሆነኝ ነው። እዚህ ነበር የምኖረው። ቤት ነበረኝ። አንድ ልጅ አለችኝ። ጥዬ ነው ጠፍቼ ወጣሁት። ይችላል ይችላል። አማኑኤል የሚባል ሰው ታውቂያለሽ? አማኑኤል ያው መሳገር የሚያገለግል አማኑኤል የሚባል ልጅ አለ። አሁን የመጀመሪያው ነገር ለመንፈሳዊ ነገርሽ ጸልይልሽ። አንቺ የምታርጊበት ቦታ አማኑኤል ከሊፋ የሚያገለግል ቦታ የሞላ ቤት ነበር። የት ነው ያልኩሽ? አማኑኤል ከሊፋን ታውቂያለሽ? አዎ። ስትናገር መጀመሪያ እሱ ነው የመጣው። ያንቺ መንፈሳዊ ነገር የሚያደርግበት ቦታ የት ነው አልኩሽ? የፍቢያይ ቸርች። አማኑኤል ከሊፋ የሚያገለግልበት ኢየስ ቸርች። አሁን ስለ መንፈሳዊ ነገር ሽህን ከጸለይኩኝ፣ አሁን አንቺ ላይፍ ላይ ስላሉ ስለታሰርሽባቸው ነገሮች ልጸልይልሽ። ስሚ ልተምቢ ፕሮፌሰር ሜጅ፣ አንድ በመንገድ ላይ ያለፈ የነበረን ወንድ የራስሽ ቤት ውስጥ ወጥተሽ ራስሽ አስገባሽው። ከጥቂት ጊዜ በኋላ ከዛ ቤት ግን የወጣው እሱ አይደለም፣ የወጣሽው አንቺ ነሽ። ማውራት ታሪክ ገብቶሻል? ልክ ነው። አሁን ስለ ልጅሽ አባት እያወራውሽ ይገባኛል። ምንም ነገር አልነበረውም፣ ባዶ እጁን ነበረ። አንቺ ወደ ቤትሽ ጠራሽው፣ ቤትሽ አስገባሽው። አሁን ቤትሽ ውስጥ የሚኖረው እሱ ነው። አንቺን አስወጥቶትሻል። ልጅነቴ ተበላይ ያልኩት የራስሽ የሰራሽው ቤት የራስሽ መሬት የራስሽ የሆነ ቤት ነበረሽ። አብረን እንኖራለን ብለሽ አስገባሽው። እሱ ቤትሽ ውስጥ ገባ። ቤትሽ ውስጥ ከገባ በኋላ አንቺ ቤቱን ጥለሽለት ወጣሽ። ቤትሽ ውስጥ ያለው ኤቭሪቲንግ ያለው ነገር አፍተር ዛት የሱ ሆነ። ጉያ ሰነት ተጃጅላን ራጁን ማዳን ልኩሰቶታፍ ንቀረት ሂዳ አዳዳ ከሰት ወረጅረን ፊካሙንታ አከሱመስ ረኮዲ ነግዴ ፋዋሱ ማጅለ ወረጅረን ራጂን ምራክል ተካ ንቀረት ከናፉ ጉያ ከነረት ተሱማ ሂነፈም በኦሊያድ ሲኒማ በእለቱ በትንቢታዊ አገልግሎት ለበሽተኞች በመጸለይና በተለያየ የፋይናንስ ቋጠሮ ለተያዙ ሰዎች መፈታት እንዲሆን ነብይ ይጸልያል። ማቲ ፍሪዮ ተከሰን ሁንዳ ወጅን አከስመስ ነሞተ ልቡሃራ አፈሩዳን አከሩፍታን አፈረምተኒት አዳማ በዚህ ቀን ፈጽሞ አይቀርም። ወዳጅ ቤተሰቦን እንዲሁም ያልዳኑ ሰዎችን በመጋበዝ ይምጡ በአዳማ።